የስልጣን ጊዜው ደግሞ መራዘሙን ደግሞ እናገራለሁ። የስልጣን ጊዜው መራዘሙ እርሱን ያልተቀበለ መናፍስት ብቻ ነው። ሁሉም ሰው ተቀበለዋል። በጌታ የተወደድከው እና በእግዚአብሔር የተመረጥከው ውድ መሪያችን ክቡር ዶክተር አብይ አህመድ የፌዴሪ ጠቅላይ ሚኒስትር፣ ዛሬ ወደ እርሶ የመጣሁት መስከረም አንድ ሊነጋ ጳጉሜ 5 ወደ 11 ሰዓት አካባቢ ከሌሊቱ 11 ሰዓት አካባቢ በህልም ከእርሶ ጋር ተገናኝቼ ያወራሁትን ነገር የሰማይ የመለኮት ድምፅ ስለሆነ ይህንን ላጋራሁት ፈልጌ ነው። ያው እንግዲህ በማህበራዊ ሚዲያ ይህንን መልእክት በመልቀቄ ከፍተኛ ይቅርታ እጠይቃለሁ። ምክንያቱም እርሶን ማግኘት የሚችልበት መንገድ ስለሌለ ምናልባት ይሄ ድምፅ ይሄ መልእክት ይደርሶት እንደሆነ ብዬ ነው ዛሬ በእንዲህ አይነት ሁኔታ የቀረብኩት። እንግዲህ እኔ በቅድሚያ ነቢይ ዶክተር አትክልት ሽታ ይባላለሁ። ከኢትዮጵያ ሐዋሳ ያየሁትን ነገር እግዚአብሔር ፊት ሆኜ የተመለከትኩትን ነገር በትክክል ሳልሸራርፍ ስጋቤ ሐሳቤን ሳልቀይጥበት ያየሁትን ነገር እናገራለሁ። እርሶ በህልም እኔ ወዳለሁበት ወደዚህ ድንገት እንደመጡ እመለከታለሁ። ድንገት ከመጡ በኋላ ግን ድሮ በሚሄዱት መንገድና ድሮ በሚደረግሎት አይነት አቀባበል ሳይሆን ኮፍያ አድርገዋል። ራስዎትን ለወጥ አድርገው የተሰራውን ልማት ወትሮም እንደሚያደርጉት ወረድ ብሎ ለማየት ለመጎብኘት መጥተዋል። መጥቶ ግን ያገኙት እናቶችን፣ አገልጋዮችን፣ ትልልቅ አባቶችን የሆነ ደሳሳ ቤቶች ያሉበት አካባቢ ላይ በእኔ በህልም የተመለከትኩት ልክ ከመስቀል አደባባይ ዋርካ ሆቴል አለ፣ ዋርካ ሆቴል ጀርባ ላይ ያሉ ቤቶች አካባቢ ይመስለኛል በህልሜ ስመለከት። እና እዛ አካባቢ መጥተው አካባቢውን እየቃኙ ያሉ፣ ከዛ በኋላ አንድ ቤት ደሰስ ያለ ወይም ደሳሳ ቤት ውስጥ ይገቡና ከእናቶችን ከሰዎች ጋር ንጻው ነው እያወሩ ያሉ ገብቼ እኔ እድል እጣ ደርሶኝ ልክ እርሶ አጠገብ እግሮት አካባቢ ላይ እንደዚህ ምናምን ወረድ ያለ መቀመጫ አለ፣ እዛ ጋር ተቀመጥኩኝና ለእርሶ አንድ መልእክት እናገራለሁ። እግዚአብሔር እንዲህ ይላል ብዬ ነው የምናገረው። እግዚአብሔር እንዲህ ይላል፣ እጆት ያለው የእንጨት በትር ወደ ብረት በትር ተቀይሯል። ከዚህ በኋላ ለኢትዮጵያ ሕዝብ በዚህ የብረት በትር ማለት እግዚአብሔር ልዩ መለኮታዊ አቅም እንደሰጠሁት ነው የምናገረው። እና ደግሞ የስልጣን ጊዜው ደግሞ መራዘሙን ደግሞ እናገራለሁ። የስልጣን ጊዜው መራዘሙ እናገርና ከእንጨት በትር ወደ ብረት በትር መሸጋገሩና ይህ ብረት በትር ደግሞ ለኢትዮጵያ ሀገራችን ለኢትዮጵያ ሕዝብ ትልቅ መፍትሄ የያዘ በትር እንደሆነ መልእክት አስተላልፋለሁ። በህልሜ አንደኛ እላለሁ፣ በዚህ የብረት በትር ሕዝቡ የኑሮ ጫና ውስጥ እንዳይገባ የሚመሩበት፣ እንዲሁም ደግሞ አንድም ዜጋ እስራት አልበኞች እንዳይገደል የሀገሪቱን ሰላም የሚያስጠብቁበት ትልቅ አቅም ተሰጥቶታል። እንዲሁም የስልጣን ጊዜውን እግዚአብሔር ላልተወሰነ ጊዜ በእጆ አሳልፎ ሰጥቷል ብዬ ይህን መልእክት እናገራለሁ። ይህን ከተናገርኩ በኋላ ህዝብ እያየ ነው የማስተላልፈውን መልእክት። የሚያዩ ሰዎች ይገረማሉ፣ ይደነቃሉ። ከዛ እርሶን ሴኪሪቲዎች በጣም ከባድ የሆነ ሴኪሪቲ መጥቶ ይዞ ሊሄድ ዙሪያ ሁሉ ታጠረ፣ ታጀበ። ከዛ እርሶ በሌላ መንገድ ወጥቶ ሲሄዱ ከመሄዱ በፊት ደግሞ ስሜን ጽፈው ስልኬን ወስደው
በቀጣይ የሚጸለይ ጸሎት እንዳለ ነግረውኝ ሲሄዱ ተመልክቻለሁ። ይሄን ኦነስትሊ እግዚአብሔር ፊት ነው ማወራ። ከዛስ ልክ ስልኬን ተቀብለው ከወጡና ታጅቦ ከሄዱ በኋላ ህዝብኔን ከርሶ ጋር በመቀመጤ ለርሶ መልእክት በማገልገሌ እዚህ በቃ እንኳን ደስ አለ የሚል ያው ሰዎች የሚሰጡት አስተያየት አለ እንደዚህ በቃ እድለኛ ፓስተር ነው ያሉኝ። ብንንስ አገሩ ሰላም ነው። ገረመኝ፣ ደነቀኝ። ይሄን የሆነው ጳጉሜ 5 ለሊት 11 ሰዓት ነው። እንግዲህ ህልም ምን እንደሆነ ለርሶ እኔ አላስረዳም። ይህንን ነገር ተመልክቻለሁ። ከዚህ ተመልክቼ የራሴ እንደ ነቢይ የወሰድኩት ኮንክሉዥን አለ። ማንኛውም የኢትዮጵያ ህዝብ እርሶ ኢትዮጵያን እንዲመሩ ከመነሻው ጀምሮ ጮሆ ተቀብሎ ነቢያችን ነው ብሎ ሙስሊሙ፣ ክርስቲያኑ፣ ኦርቶዶክሱ እርሱን ያልተቀበለ መናፍስት ብቻ ነው። ሁሉም ሰው ተቀብሏል። ከዛ በኋላ ያው ህዝብ መሪው ላይ ሊቆጣ ይችላል፣ ዲሳፖይንትድ ሊሆን ይችላል። አንዳንድ ህዝብ የጠበቀው ነገር ሳይሆን ሲቀር የሚፈጠሩ ነገሮች ይኖራሉ። ለሀገር ያለሁት ፍቅር፣ ቁርጠኝነት፣ ጀግንነት፣ ቆራጥነት ይሄ ሀገሪቱ ልጅ አለኝ የምትለው ነገር ነው። ሆኖም ዜጎቻችን አንድም ሰው በወጣበት እንዳይገደል ከዚህ በኋላ ከመስከረም 1 2017 ጀምሮ እግዚአብሔር የሰጠሁትን ጠንካራውን የብረት በትር አስነስቶ የሀገሪቱን ሰላም ያስከብሩ። አንድ ሁለተኛ፣ ህዝባችን ማንኛውም ነጋዴውም ሆነ መንግስት ሰራተኛውም ሌላው ዝቅተኛ ኑሮ የሚኖር ስለሆነ በህዝቡ ላይ ቀንበር እንዳይጫን አደራውት። የሮቢአምን ታሪክ ያንብቡ። መንግስቱ የፈራረሰው የሰለሞን ልጅ መንግስት የፈራረሰው በህዝብ ላይ የብረት ቀንበር ይጭናሉ። ትንሿ ጣቴ ከአባቴ ወገብ ትወፍርባችኋለች። አባቴ የእንጨት ቀንበር ጭኖባችሁ ከሆነ እኔ ደግሞ የብረት ቀንበር ጭንባችኋለሁ ብሎ የወጣቶችን ምክር በመስማቱ ነው ትልቅ ዲስኢንተግሬሽን ውስጥ ሰሜናዊ እስራኤል እና ደቡባዊ እስራኤል የተከፋፈለውና እስራኤል የተበታተነው። ስለዚህ ኢትዮጵያን አንድ አርጎ ለማስቀጠል ማንም ሰው እርሶን ያልተቀበለ የለም። አሁን የተፈጠሩ የአመለካከት ልዩነቶች፣ የተለያዩ ተቃርኖዎች ከምን የመነጩ እንደሆኑ ቆም ብሎ ያስቡ። ዙሪያዎት ላይ ያሉ አማካሪዎችንም በደንብ ኢቫሉዌት ያርጉ። ወርዶ እስከ ታች ደግሞ የሚሰራውን ልማትና ሪፖርቱን ደግሞ ክሮስ ቼክ ያድርጉ። እና ደግሞ ለሀገራችን ሰላም ደግሞ እግዚአብሔር በሰጠው አዲስ ጉልበትና አዲስ አቅም ጠንክረው ይስሩ። የሰራዊት ጌታ እግዚአብሔር ከርሶ ጋር ይሁን። ልዑሉ እግዚአብሔር የተናገረኝ በስጋዬ ሞቼ ተኝቼ ይህንን ድምፅ ያሰማኝ ቅዱስ እግዚአብሔር ኃይል አቅም ይሁኖት፣ ጉልበት ይሁኖት። እግዚአብሔር አምላክ የጥበብን የማስተዋልን መንፈስ ይስጦት። እየባረካለሁ። ይባረኩ፣ ሰላም ይሁኑ። ያው ይሄ ቪዲዮ እንዲደርስ ደግሞ ይሄ ቪዲዮ እጃችሁ ውስጥ የገባ በሙሉ እባካችሁን በእግዚአብሔር ድምፅ ላይ አትቀልዱ። እንዲሁም ደግሞ ያልተገባ ነገር አትስጡ፣ ኮመንት አታርጉ። ቪዲዮውን ግን ምናልባት ወደ ክቡር ጠቅላይ ሚኒስትራችን ይደርስ እንደሆነ ይህንን ሼር አድርጉልኝ ብዬ በጌታ ፍቅር እለምናችኋለሁ። ወዳችኋለሁ። ክበሩልኝ። መልካም አዲስ ዓመት ይሁንላችሁላችሁ።